በቤተ ክርስቲያናችን በተናገረው መሰረት የዚህ ዓመት አዋጃችን በተጽዕኖ መጨመር እስቲ አንድ ላይ በተጽዕኖ መጨመር በሉ ይህ ቃል ህይወት አለው ይህ ቃል ያሻግረናል ይህ ቃል ዘመናችን የምንዋጅበት ኃይል ያለው የእግዚአብሔር እውነት ነው ለዚህ ነው መጽሐፍ ቅዱሳችን በዘዳግም ላይ ሲናገር ምዕራፍ 47 ይመስለኛል እነዚህ ቃሎች ባዶዎች አይደሉም ዮርዳኖስን በእነዚህ ቃል ተሻገራችሁ እነዚህ ቃሎች ለእናንተ ህይወታችሁ ናቸው በእነሱም ደግሞ ረጅም ዘመን ትኖራላችሁ ይሄ ቃል ማሻገር ብቻ ሳይሆን ያኖራችኋል ስለዚህ ለእኔና ለእናንተም እግዚአብሔር በቤተ ክርስቲያን በኩል የሚነግረን ቃል ወይም ደግሞ የእግዚአብሔር ሐሳብ ባለፈው ሳምንት ስንነጋገር ዘመንን ስለመዋጀት ነው ዛሬም ከሱ የሚቀጥለውን ሀሳብ ነው የምንነጋገረው ዘመንን መዋጀት አለብን ዘመንን እንድንዋጅ የእግዚአብሔር ፈቃድ ነው ባለፈው እንደተነጋገር ነው እግዚአብሔር በዘመናት መካከል ምን እንደሚሰራ ማወቅ ጥበብ ነው ስለዚህ ሰማይ መሸ ነጋ አንደኛ ቀን ሁለተኛ ቀን በምድር እስካለ ድረስ ነገሮች በቀን መገደብ ጀመሩ አይደል እግዚአብሔርን በቀን አንገድበውም እግዚአብሔርን በሰዓት እግዚአብሔርን በአመታት አንገድበው ግን ና እናንተ በምንኖርባት ምድር የምንኖርበት ዘመንን ማወቅ ይሄ ጥበብ ነው ለምን እግዚአብሔር ደግሞ በዚህ ዘመን የሚሰራዋል። ለዚህ ነው መጽሐፍ ቅዱስ ስለ ዘመናት ከፋፍሎ ይነግረናል የድሮ ዘመን ይነግረናል ወይም ደግሞ እብራን ምዕራፍ አንድ ስናገር ከጥንት ዘመን ጀምሮ እግዚአብሔር በተለያየ ጎዳና ለአባቶቻችን ተናገረ ከመጀምሮ ከጥንት ስለዚህ ዘመንን ማወቅ አለብን እግዚአብሔር ጥንት ላይ እንዴት ይናገራል እግዚአብሔር አሁን ላይ እንዴት ይናገራል እግዚአብሔር በጥንት ዘመን ምን ይሰራል እግዚአብሔር ደግሞ በአሁን ዘመን ምን ይሰራል ይልቁንም እኛ ባለንበት በዚህ ዘመን የእግዚአብሔር ሀሳብ የእግዚአብሔር ፈቃድ እናንተ እንድናደርገው የፈለገው ነገር ምንድን ነው ብሎ ቁጭ ብሎ ዘመንን የሚመረምር ሰው ያ ሰው ጠቢብ ይባላል ዘመንን ደግሞ መርምረን ዘመንን ካወቅን ዘመናችንን እንዋጃለን ለዚህ ነው ዘመንን ለመዋጀት ማወቅ ያስፈልጋል በዘመን መካከል እግዚአብሔር ምን ይሰራል ወይም ደግሞ እግዚአብሔር በዚህ ሰዓት በዚህ ቦታ ላይ እንደ ቤተ ክርስቲያን ሁሉንም ነገር ከፋፍለን እናየዋለን ምንድን ነው ሊሰራ ያሰበው ስለዚህ በዚህ ዘመን እግዚአብሔር እኔና እናንተን በዚህ ምድር ላይ በተጽዕኖ ሊገልጠን ፈልጓል ለዚህ ነው በዚህ ዘመን ሲነግረን በዚህኛው በ2015 ዓመተ ምረት ላይ በተጽዕኖ ምን አይነት ተጽዕኖ እግዚአብሔራዊ ተጽዕኖ እንደ ቤተ ክርስቲያን ወይም ደግሞ እንደ አካል እግዚአብሔራዊ ተጽዕኖ እንድናመጣ እግዚአብሔር ፈልጓል ስለዚህ እዚህ ቦታ ላይ ሁሉ ጊዜ እንደ ቤተ ክርስቲያን ሳስብ የማስበው ስለ ነው ለምን እግዚአብሔር ይህንን ቃል የሰጠኝ በዚህ ቃል መሰረት ዘመኔን እንድዋጅን ስለዚህ እናንተስ ምን እያሰባችሁ ነው ይህ ቃል እዚህ ላይ ተለጥፎ ወይም ደግሞ ባይብላችን ላይ ለጠፈ ነው የሚያልፍ አይደለም እንዳልኳችሁ የእግዚአብሔር ቃል ህያውና የሚሰራ ነው እግዚአብሔር በዚህ ቃል ውስጥ የሚሰራው ነገር ስላለ ቃሏ ምናልባት በአምስት ፊደል ልታልቅ ትችላለች ግን የሚሰራው ዘመናችንን ነው የሚሰራው አመታችንን ነው ስለዚህ እንደ ጠቢብ ወይም ደግሞ እንደ መንፈሳዊ ሰው አመታትን ከፋፍሎ ዘመናትን ከፋፍሎ ማየት ጥበብ ነው ይህ ጥበብ ደግሞ ምን አይነት ጥበብ መሰላችሁ ዘመናችንን የምንዋጅበት ወይም ደግሞ ይህንን ከንቱ ዘመን ይህንን ደግሞ ወይም ደግሞ ክፉ ዘመን ተብሏል ይህንን ክፉ ዘመን ኃጢአት የነገሰበት አለም ባለበት እኔና እናንተ በዓለም ላይ እግዚአብሔር ጨው አድርጎናል አንድ ሰው ባለፈው ምሳሌ ሲሰጥ በጣም ደስ ያለኝ ነገር ጨው ትንሽ ነው ግን የሚያጣፍጠው ብዙ ነገር ነው ስለዚህ ማጆሪቲ መሆን አይጠበቅብንም መሆን የሚጠበቅብን ጨው ነው ስለዚ ትንሽ ጨው ነው ግን የሚያሰማው ብዙ ስለዚህ በዘመናት መካከል እግዚአብሔር ደግሞ በዚህ ክፉ አለም በዚህ በወደቀው ዓለም በዚህ ኃጢአት በነገሰበት ዓለም እናንተን እንደ ጨው አደርጋችኋለዋለ ስለዚህ ብዙ ነገር አያስፈልገንም እኔና ናንተ ጨው የሆን ነው ይህንን የጨለማውን ዓለም የጨለማውን አገዛዝ በብርሃን እንድንውጥ ነው ስለዚህ በእኔና በእናንተ ውስጥ ያለው ብርሃን አሁን ለዚህ ሙሉ ጨለማ አንድ ፓውዛ ይበቀዋል አይደል ልክ እንደኔና እናተ እግዚአብሔር በዚህ ዓለም በዚህ ምድር ላይ ሲያስቀምጠን እኔና ተጽዕኖ ለማምጣት ማጆሪቲ መሆን አያስፈልገን። እኔና እናንተ ብቻችን እንበቃለን ምን አይነት ተጽዕኖ ለማምጣት እግዚአብሔራዊ ተጽኖ ለማምጣት ባለፈው ነባዬ ሲያስተምረን ምናለ ስለ ሰው ሁሉ ጊዜ ተጽኖ አምጪ ሆኖ ተፈጥሯል እግዚአብሔር ተጽኖን እንዲያመጣ አድርጎ ነው በኔቸሩ የተፈጠረው ወይ በክፉ ያመጣል ወይ በመልካም ያመጣል እኔና እናንተ ደግሞ የተሾምነው ወይም ደግሞ ይህ ቃል የመጣው በመልካም ወይም እግዚአብሔራዊ ተጽኖን በምድር ላይ እንድናመጣል ሀላፊነት አለብን ምን አይነት ኃላፊነት በዚህ ዘመን እግዚአብሔር በእኔ ሊያደርግ ያለው እንደ ኢንዲቪጁዋል ወይም እንደ አንድ ግለሰብ አስባለው እንደ ቤተ ክርስቲያን አስባለው እንደ ሀገር አስባለሁ። ምክንያቱም በዚህ ዘመን ውስጥ ያለውት እንደ ግለሰብ ነው ያለውት እንደ ቤተ ነው ያለውት እንደ ሀገር ነው ራሳችሁን ሁልጊዜ ከአንድ ጣራ በታች ብቻ እንድታስቡ የእግዚአብሔር ሀሳብ አይደለም ከዚህ ዘመን ወይም ባለፈው እንደተነጋገር ነው ጳውሎስ እንደዚህ ያለ ልጅ ሳለው እንደ ልጅ አስብ ነበር በልጅነታችን እንደ ልጅ ማሰባችን ትክክል ነው ግን አሁን ደግሞ የልጅነትን ጸባይ ሙሉ ለሙሉ ሽር ያለው ስለዚህ ድሮ የማስባትን ሀሳብ ብቻ በሆነ ሊሚቴሽን ባለው ገደብ ባለው ውስጥ ራሴን ቁጭ አድርጌ አልመለከተውም አሁን አሻግሬ የማይበታይም መጥቷል ለምን ህፃንነት የሚባለውን ነገር እየሻርኩ ስለመጣው ይላችሁ ሁሉ ጊዜ ህፃን ከሆንን ዘመናችንን መዋጀት አንችልም ወይም ደግሞ በመንፈሳዊ ነገር ካልበሰልን ያለመብሰል ጊዜ ነበር ጊዜን በደንብ ማወቅ አለብን ወቅትን በደንብ ማወቅ አለብን በዛ ጊዜ ገና መወለዳችን ነው ገና ለመንፈሳዊ ነገር ህፃናቶች ነን ሁሉን ነገር የምናገኘውን የምናስበው ከኛ አንጻር ብቻ ነው እያንዳንዱን ነገር ስለዚህ ቀንን አናውቅም ሰዓትን አናውቅም አሁን የፓስተር ልጅ አቤም አለ የአምስት ዓመት ሆኖታል ቀን አያቅም እና ቅዳሜ ትምህርት የለም ብትሉት አያውቅም እሱ የሚያውቀው መሽቶ ሲነጋ ትምህርት አለን አብዲ ለምን ቀን ምን እንደሆነ አላማው በዛ ውስጥ ምን የሚሰራው ነገር አያውቅም ያለው ነገር ሁሉን ነገር የሚያስበው ደግሞ ከራሱ አንግል ብቻ ስለ ሰው አጠገቡ ስላለው ስለምናምን ሳይሆን ቅዳሜንም የፈለጋት ነገር ትምህርት ከሌለ ወይ የሆነ ቦታ ይሄዳል ወይም ቁርስ ደጅ ይበላል ወይም ደግሞ አያቱ ጋር ይሄዳል ስለሚያደርጋቸው ወይም ስለሚዘጠው ደስታ ብቻ ያስባል ከዛ እያደገ እያደገ ሲመጣ ቀኑን በስርዓቱ ማኔጅ ያደርጋል መቼ ትምህርት እንዳለው በትምህርት ሰዓት ምን ማድረግ እንዳለበት ከዛ በኋላ መቼ መጫወት እንዳለበት የራሱን ስኬጁል በራሱ እያወጣ ይሄዳል ምን አደገ አለፈ ከዛ ማቹር ሲያደርግ ደግሞ ራሱ ተምሮ ስለ ማስተማር ያስባል ልክ እንደዚሁ እኔና እናንተ በመንፈሳዊ ነገር ህፃናት ከሆንን ነገሮችን ሁሉ የምናስበው ከኛ አንፃር ብቻ ነው ወንጌልን የምናየው ከኛ አንፃር ነው በረከትን የምናየው ከኛ አንፃር ነው እያንዳንዱን አገልግሎት ብትሉ ለእናንተ እግዚአብሔር የሰጠንን ነገር ከራሳችን አንግል ብቻ ይሆናል መጀመሪያ ዘመን ትክክል ነበርን አሁን ግን ልጅነትን መሻር አለብን በዘመናት መካከል በልጅነት የኖርንበት ዘመን አለ በልጅነት የኖርንበት ዘመንን ግን እስካልቻርን ድረስ እግዚአብሔር በእኛ ውስጥ አልፎ ስለሚሰራው ነገር ማሰብ አንችልም ስለዚህ ህፃንነትን በመሻር እንደ ግለሰብ ዘመንን መዋጀት ይቻላል ህፃንነቴን እስካልቻርኩ ድረስ ዘመኔንም አልዋጅም ዘመኑን ለማዋጀት ደግሞ ዘመኔን ማወቅ አለብኝ ስለ ዘመኑ ምንም ነገር የለኝም ወይም ከእጅ ወዳፍ የሚባለው ኑሮ ከኖርኩ ይበቃኛል ብዬ በዛ ረካሉ እግዚአብሔር ግን አሁን እኔና እናምተ ለትውልድ እንደተጠራ ሰው ለጀኔሬሽን ወይም ደግሞ ለሚቀጥለው ህዝብ ለቤተ ክርስቲያን የራሳችን አልፈ ሌሎች የምንቆረስበት ዘመን እንደመጣ ራሳችሁን ነው። ወይም እንድትነቁ ያስፈልጋል እኔ አሁን የቆምኩት ለማንቃት ነው ይህ ቃል የመጣው እኔና እናንተ ሊያነቃን ነው ለራሳችሁ ብቻ የምትሆኑበት ዘመን በቃ አሁን ተጽዕኖ መምጣት አለበት በመልካም ተጽዕኖ መዘርጋት አለብን በመልካም ተጽዕኖ መቆረስ አለብን እስካልተቆረስን ድረስ እኔና እናንተ በመልካም ወይም እግዚአብሔራዊ ተጽዕኖ ማምጣት አንችሉ። ተጽኗችን ያለፈ መሆን አለበት ተጽኖአችን ከራሳችን መውጣት አለበት ተጽኖአችን በፍቅር ለሌሎች ስለመድረስ መድረስ መሆን አለበት ይህንን ነገር ደግሞ የምናስበው እንደ ቤተ ክርስቲያን ማሰብ ስንጀምር ነው እግዚአብሔር ወላችሁ ቅድም እንዳልኩትኝ በዘመናት መካከል በጊዜ ይሰራል እግዚአብሔር በሰዓት ይሰራል ሲሰራ ግን የሚሰራው በኔና በእናንተ ነው እንዳልኳችሁ በእግዚአብሔር አቆጣጠር ሰዓት የለም እኔና እናንተ ግን በሰዓትና በጊዜ ስለምንቆጥር እግዚአብሔር ዘመንን ለመዋጀት ወይም ደግሞ ሐሳቡን ለመተግበር ሐሳቡን ለመፈጸም በዘመናት መካከል ሰዎችን ያይ ነበር ለምን በምድር ላይ ያለውን በዚህ በቀንና በሌሊት ወይም በቀን አቆጣጠር በዘመን በጊዜ የሚኖር ሰው ብቻ ስለሆነ ማለት ነው አካል የለበሰ ሰው ይፈልጋል ሐሳቡን በጊዜው ለመተግበር ሐሳቡን በጊዜው ለመፈጸም ሰዎችን ይፈልጋል ምን አይነት ሰዎችን ይፈልጋል እግዚአብሔር ፍቃዱን አውቀው የሚታዘዙ ሰዎችን ይፈልጋል ከአዳም ውድቀት በኋላ እግዚአብሔር ሐሳብ አለው የማዳን ሐሳብ አለው ሐሳብ ስላለው ግን እግዚአብሔር ሰው አስፈለገው ሰዎችን ከዛች ቀን ጀምሮ ሰውን ማየት ጀመረ ምን አይነት ሰው የእግዚአብሔር ፈቃድ ያወቀ የእግዚአብሔር ፈቃድ የገባው የገባው ብቻ ሳይሆን ለፈቃዱ የሚታዘዝን ሰው ፈለገ ስለዚህ ሲፈልግ አንድ ሰው አየ በመጀመሪያ ዘፍጥረት ምዕራፍ ሰባት ላይ እንመልከት ዘፍጥረት ምዕራፍ ሰባት እንደዚህ ላል ቁጥር አንድ ላይ እግዚአብሔር ኖህን እንዲህ አለ እግዚአብሔር የተናገረው በዚህ ትውልድ መካከል አንተን ጻድቅ ሆና ግንቻለውና ቤተሰብን በሙሉ ይዘ ወደ መርከቧ ግባ እንዳልኳችሁ እግዚአብሔር በትውልድ መካከል ሐሳቡን የሚፈጽምበት ሰው ሲፈልግ አንድ ኖህ የሚባል ሰው ተገኘ እግዚአብሔር ያለውን እንዳትረሱ በዚህ ትውልድ መካከል ብዙ ሰዎች አሏል ነገር ግን አንተ ጻድቅ ወይም የእግዚአብሔርን ሐሳብ ለመፈጸም ራሱን ያዘጋጀ በሰው ጽድቅ ከሰው መካከል ሲታይ ኖ ጻድቅ ነው ምን አይነት ጽድቅ መሰላችሁ በቃ ለእግዚአብሔር ሐሳብ የተመቻቸም ነው ዝም ብሎ በባዶ ውሃ በሌለበት ቦታ ላይ መርከብ ሥራ የምትሠራው መርከብ ርዝመቱ እንደዚህ ነው ቁመቱ እንደዚህ ነው ስፋቱ እንደዚህ ነው ብሎ በዘመናት መካከል የሚያሰለች ነገር ምንም በሌለበት መርከብ ውሃ የሚባል ነገር በሌለበት ዘመኑን ሁሉ የእግዚአብሔርን ሐሳብ ሰምቶ ይታዘዛል እግዚአብሔር በዛ ዘመን ሲፈልግ ከትውልድ መካከል አሁንም ራሳችሁን ያስገቡ በዚህ ዘመን እግዚአብሔር ሐሳብ አለው። በትውልድ መካከል እኔ ብሎ እንደ ኢንዲቪጁዋል የሚቆም ሰው እግዚአብሔር ይፈልጋል ስለዚህ ያ ኖ የሚባለው ሰው እግዚአብሔር አየውና ካሉት ትውልድ በምድር ላይ እስካሁን ኤግዚስት ካደረጉት ከአዳም ውድቀት በኋላ አንድ ሰው ተገኘ ኖ ይባላል ኖ ምንድ ነው እግዚአብሔር አየውና እግዚአብሔር ራሱን የመሰከረለን ካሉት ትውልዶች መካከል ጻድቅ የሆን ሰው አንተነ ምንድ ነው ጽድቁ እግዚአብሔር ያለውን ነገር ያደርጋል እግዚአብሔር መርከብ ስራ ሲለው መርከብ ይሰራል መጨረሻ ላይ መርከቡ ከተሰራ በኋላ ደግሞ ውሃ ሊመጣ ነው እና ከእያንዳንዱ እንስሳ እንደዚህ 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 ወንድ ሴት ወንድ ሴት እያደረግ አስገባ ከዛ መጨረሻ ላይ ዝጋ ይዘጋል አያችሁ እግዚአብሔር ለሐሳቡ ወይም ደግሞ ለፈቃዱ በዘመናት መካከል ሰው ይፈልጋል ለምን በዚህ ዘመን የሚኖር ሰው ብቻ ስለሆነ በመምሸት በመንጋት በጠዋት በማታ አመታት ክፍ መ ዓለም ትአመተ ምረት እየተባለ የሚኖር ሰው ነው በነዚህ ዘመናት ውስጥ እግዚአብሔር ሰው ይፈልጋል ምን የሚያደርግ ሰው ሀሳቡን የሚያስፈጽምበትን ሰው ይፈልጋል እግዚአብሔር ሀሳብ አለው እግዚአብሔር አጀንዳ አለው ያ ሀሳብ ለመፈፀም በእኔና በእናምተ ጊዜ አቆጣጠር። ለዚህ ነው መጽሐፍ ቅዱሳችን ሲናገር ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ዘመኑ የራሱ ነው እንደፈለገ ማድረግ ይችላል ከፈለገ የእግዚአብሔርን ሐሳብ ከፈለገ የክፉን ከፈለገ ደግሞ የራሱ ኖርማል በ አንድ ጥሩ ሰው ሆኖ ማለፍ ይችላል በዚህ ደግሞ አማርኛ ጥሩ አማኝ ሆኖ ማለፍ ይችላል በቃ ስራቱን የሚሰጥ ቤተ ክርስቲያን መጥቶ አምልኮ የሚሄድም ሰው መሆን ይችላል እግዚአብሔር ግን ከዛ ያለፈ አጀንዳ አለው ያንን አጀንዳ ደግሞ አውቆ የሚታዘዝ ሰው በዘመናት መካከል ይፈልጋል ሲፈልግ ኖሆን አገኘ ከኖሆ ካለፈ በኋላ ደግሞ ባለፈው እንዳየነው አብርሃምን አየ እግዚአብሔር አብርሃምም ሌላ ኳሊቲ የለውም ኳሊቲው የሚታዘዝ ነው የሚኖረው በቤተሰቡ መካከል ነው በሀገሩ ባሉት ነገር ቤተሰብ ዘመድ አለው በዛ በተመቻቸ ሁኔታ ላይ እግዚአብሔር መጣና አሁን መጀመሪያ አንድ ነገር እነግርሃለው ከወገን ከዘመድ ተለይና እኔ ወደማሳይ ምድር ውጣ አብርሃምም እግዚአብሔርን ሰምቶ በዛ ዘመን የምነግራችሁ በዛ ዘመን አብርሃም ብቻ አይደለም ያለው እግዚአብሔር ሲፈልግ ያገኘው አብርሃምን ነው እግዚአብሔር ደግሞ አብርሃምን አይደለም የፈለገው ሰውን ሁሉ ይፈልጋል ሐሳቡን ሰምቶ የሚታዘዝ በዛ ዘመን ግን አብርሃም የሚባል አንድ ሰው ተገኘ ምን እግዚአብሔር ያለውን ነገር የሚያደርግ ያለውን ነገር የሚታዘዝ በእምነት የሚወጣ ምንም በሌለበት ዘርንዳ ሸዋ ሲባል አሜን የሚል እንደ ከዋክብት ይበዛል ሲባል አሜን የሚል ዘርህ በአንድ ልጅ ይጠራል በይስቅ ይጠራል አሜን ይሳቅን ሰዋው ሲባል እሺ የሚል እግዚአብሔር በዛም እየሰራ ያለው ነገር በዛ ዘመን ላይ አንድ ነገር አለ የእግዚአብሔርን ሐሳብ የሚፈጽም አብርሃም ተገኘ ከዛ ከአብርሃም እንደምታዩት ይስቅን ከይስቅ ያዕቆብን እግዚአብሔር አገኘ ከዛ እግዚአብሔር ወደ ኔሽን መጣ ወይም ደግሞ ወደ ትውልድ ወደ ሀገር መጣ አሁንም እግዚአብሔር እንደ ኔሽን የሚታዘዘው ሰው ሲፈልግ ብዙ ኔሽን አለ በዓለም ላይ ግን እግዚአብሔር ከመጀመሪያው መጨረሻውን ያያ ወይም ደግሞ ማን እንደሚታዘዘው ያውቃል ማን እንደሚታዘዘው ስለሚያውቅ ከዚህ ትውልድ መሃል ወይም ደግሞ በዓለም ካለው ኔሽን እግዚአብሔር እስራኤልን መረጠ አሁንም የእስራኤል ምርጫ ለሌላ ነገር አይደለም ለአሳይመንት ነው ወይም ደግሞ ለስራ ነው እግዚአብሔር አሁንም በልቡ ላይ ሐሳብ አለ ይህንን ሐሳብ ወደ ፍጻሜ የሚያመጣለት ትውልድ ፈለገ ከዛ ትውልድ መካከል እስራኤል እየተባለው አሁን እናንተ እስራኤል ብለን የምንንተው ያን ጊዜ ያዕቆብ ነበር ያዕቆብ በብዙ ነገር ባለመታዘዝም አልፏል በመታዘዝም አለፈ አንድ ቀን ግን ከእግዚአብሔር ጋር ታገለ ስለ በረከት አወራ እግዚአብሔር እንደዚህ ያለው ከሰውም ከእግዚአብሔርም ጋር ታግለ አሸንፋል እና ከዚህ በኋላ ያዕቆብ አትባል ከዚህ በኋላ ኔሽን ትባላል ትውልድ ካንተ ይወጣል ከዚህ በኋላ የሚገኙት እነዚህ 12 ከ12 ነገዶች ሁሉ ሆኖ እስራኤል የሚባል አንድ ኔሽን መጣ ይህ ኔሽን ደግሞ መተዳደር ነበረበት ወይም ደግሞ እግዚአብሔር ላሰበው ሐሳብ በዚህ ትውልድ መካከል እግዚአብሔር ለማስፈጸም እግዚአብሔር በንጉሥ እግዚአብሔር በነቢይ እግዚአብሔር በካን እያደረገ ይህንን ህዝብ እየለየ እየለየ ለብቻው አደረገ አሁንም የእግዚአብሔር ሐሳብ የእግዚአብሔር ዓላማ አንድ ነው ሐሳቡን ለማስፈጸም ለዚህ ነው ኤርምያስ ምዕራፍ 29 ቁጥር 11 ላይ ስለ እናንተ የማስባትን ሐሳብን ያውቃሉ። እግዚአብሔር ስለ ኔሽን ብቻ አይደለም የሚያስበው ስለ ሰው ልጆች ሁሉ ነው የሚያስበው። ያንን ሐሳብ ግን ተጠንቅቆ ወደ ፍጻሜ ለማምጣት መጀመሪያ ኢንዲቪጁአልን ነበር የሚያየው። እነዚያ ሰዎች አሁንም ዘመናትን የሚያውቁ ናቸው። ለዚህ ነው ኢየሱስ እንደዚህ ያላቸው እናንተ የምድሩን ነገር ታውቃላችሁ። ዝናብ እንዴት በዛ ጊዜ ያለ ሜትሮሎጂ ዝናብ ይመጣል እንደዚህ ይሆናል እያንዳንዱን ነገር ጠንቅቀው ያውቃሉ ስለ ምድር ያለነቀፋ ናቸው በጣም የተመረጡ ናቸው የተለዩ ናቸው የእግዚአብሔርን ነገር ያደርጋሉ አሁን እንደምንለው በጣም አስቸጋሪ ህዝብ ናቸው ግን ቢሆኑም እግዚአብሔር ሲያያቸው ከሌላው ህዝብ የሚሻሉ ናቸው በምን የእግዚአብሔርን ነገር ሰምተው በማድረግ በብዙ ነገር አለፉ አሁንም የተፈለገው እግዚአብሔር ሐሳቡን የሚፈጽምለትን ሰው ነው የፈለገው እንደኔሽን ይህንን ህዝብ ከለየ በኋላ እግዚአብሔር ይመራቸዋል ወደ አንድ አቅጣጫ እየመራቸው ነው ወደ አንድ ሐሳብ እየመራቸው ነው በዘመናት መካከል እግዚአብሔር በነቢያት ይናገራል ምንድን ነው የሆነ የሚመጣ ዘመን አለ ከፊት ለፊታችን አንድ ዘመን አለ ይላሉ እግዚአብሔርም ስለዛ ዘመን ይናገራል በዛ ዘመን ውስጥ የሚከሰት አንድ አለ ይህ ነው ሀሳቤ ይህ ሀሳብ ምን መሰላችሁ መዳንን ለሰው ልጆች ሁሉ ለማምጣት አሁን መዳንን ለእስራኤል ህዝብ ብቻ አይደለም መዳንን ለሰው ልጆች ሁሉ ያመጣ ዘንድ አንድ ሰው ስለሚያስፈልግ ይህ ነው የእግዚአብሔር አጠቃላይ ሀሳቡ አጀንዳው በእስራኤል በሉት በአብርሃም በሉት በኖ በሉት ይስቅ እነ ሙሴ ሁሉ የተናገሩት ለአንድ ዓላማ ነው አንድ ዘመን ላይ የሚከሰት አንድ አለ እነሆ ድንግል ትጸንሳለች ወንድ ልጅ ትወልዳለች ስሙንም አማኑኤል ኢየሱስ ትሏለች አዳኝ ትሏለች እሱ የዓለምን ኃጢአት ሁሉ ያድናል ወይም ህዝቡን ከኃጢአታቸው ያድናል ስለዚህ የእግዚአብሔርን ሐሳብ ይሁ ይህንን ሐሳብ ለመፈጸም ከአንድ ሰው ጀምሮ ኖ ጋር ይሄዳል ኖ ሲያልፍ አብርሃምን ያገኛል አብርሃም ይሳቅን እነ ዮሴፍን ብትሉ ሁሉ ነገር ሰውን እንጀራ ለማብላት አይደለም የሆነ እስራኤልን ብቻ ጠብቆ አንድ ነገር አይደለም የሰውን ልጅ ሁሉ በምድር ላይ ያለ የእግዚአብሔርን ልጆቹን ለማዳን የእግዚአብሔር ሀሳብ ነው እግዚአብሔር እንግዲህ ይሁት በዘመናት መካከል ዘመናቶች እየተከፋፈሉ እየተከፋፈሉ በየዘመናቱ ሁሉም ነቢያቶች ይነሳሉ ነገስታቶች አሉ ካህናቶች አሉ ሁሉም የሚናገሩት ለአንድ ዓላማ ነው አንድ የሚመጣ ይላሉ። እሱን ያሳያሉ አሁንም በዚህ ዘመን እግዚአብሔር ሀሳብ አለው ሀሳቡን አልጨረሰም። ስለዚህ ይህንን ሀሳብ ለማስፈጸም አሁንም ሰው እየፈለገ እያለ መጽሐፍ ቅዱሳችንን ኢሳይያስ ምዕራፍ 53 ቁጥር 10 ላይ ቁጥር 10 እንደዚህ ይላል መድቀቁና መሰቃየቱ ግን የእግዚአብሔር ፈቃድ ነበረ እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም እንኳን ዘሩን ያያል እድሜውም ይረዝማል የእግዚአብሔርም ፈቃድ በእጁ ይከናወናል አሁን ነቢያት የተናገሩለት መጽሐፍ ሁሉ ያወራው ሁሉ የተናገሩት ቅድም መግቢያ ላይ እንዳልኳችሁ ሀሳቡን የሚፈጽምለት ፍቃዱን የሚፈጽምለት ሰው ነው የሚፈልገው እግዚአብሔር እነዚህ ሁሉ አንዱን አዳኝ ለማምጣት ነው ግን ይሄ አዳኝ ራሱ አላማው የእግዚአብሔርን ፍቃድ ማከናወን አዳኙ ራሱ መጣና መጀመሪያ ስለ እግዚአብሔር ፍቃድ ሲናገር እንደዚህ አለ የእሱ መሰቃየት የእሱ መቀጣት ለኃጢአታችን መሰውአት መሆን ይህ የእግዚአብሔር ፍቃድ ነው ይህ የአባት ፍቃድ ነው